በስማብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን ድርሳነ ሩፋኤል ዘወርሃ ግንቦት አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አምነን አቃብ የወህት ሆኖ አምላኩን የሚያገለግል ሊቀ መላእክ ቅዱስ ሩፋኤል በርኅራየው መንገደኛ ሰውን ተመስሎ ለጦቢት ያደረገውን በወርሃ ግንቦት የሚነበብ ድርሳኑን እንጀምራለን የፈታይ ሊቀ ሊቀመላ ቅዱስ ሩፋይል ጸሎቱና በረከቱ ከሁላችን ጋር ይሁን ለዘላለሙ አሜን አስቀድመን በተባረከ ወርሃ ያዚያም ድርሳኑን እንደነገር ናችሁ ጦቢያ መንገደኛ ሰው ተመስሎ ያገኘውን ሊቀመላ ቅዱስ ሩፋይልን ወደ አባቱ ጦቢ ዘንድ ወሰደው ጦቢትም አንተ ወንድሜ ሆይ ከየትኛው ወገነ ሀገርህስ ወዴት ነው ሲል ጠየቀው ሊቀ መላእክ ቅዱስ ሩፋይልም ወገኔና አገሬን ትጠይቃለህን ወይንስ ከልጅ ጋር የሚጓዝ አገልጋይን ትፈልጋለህን አለው ጦቢትም ወገኖችህንና ስምን አውቅ ዘንድ አለው ሊቀ መላእክት ቅዱስ ሩፋይልም እኔ ሳዛሬ አሰኛለሁ የታወቀው የአናንያ ቤተሰብም ነኝ አለው ጦቢትም ወንድሜ ሆይ ወገንህን አገርህን አውቅ ዘንድ ስለጠየቅኩ እባክ ቅር አትሰኝብኝ አንተማ በእውነት ከመልካም ወገን የተገኘ የተባረክነ የታላቁ ሳምዩል ልጅ አናንያን አውቀዋለው ከእርሱ ጋር አንሰግድ ዘንድ ኢየሩሳሌም ሄደን ነበር አብረንም በኵራቱንና የእህላችንን አሥራት አቅርበናል እንደ አባቶቻችንም ችል አላለንም አንተ እስከ ታላቅ ቤተሰወገን ነገር ግን እስኪ ንገረኝ ምን እንክፈልህ ከልጄ ጋር ስለምትሄድ ዋጋህን በየቀኑ አስር ብር ምግብህም ከልጄ ጋር ቢሆን ይስማማልንም በተመለሳችሁም ጊዜም ዋጋህን እጨምርልሃለሁ አለው እግዚአብሔርን የሚፈራ የጦቢ አባት ጦቢትና በመንገደኛ ተመስሎ የተገለጸላቸው ቅዱስ ሩፋኤል እንዲህ ተስማሙ ጦቢትም ልጁ ጦቢያን መንገዳችሁን ትጀምሩ ዘንድ እንግዲህ ተዘጋጅዋለው የጦቢያናት ያዘጋጀችውን ስንቅ ሰጠው ከዚህ ሰው ጋር በሰላም ሄዳችሁ በሰላም ተመለሱ በሰማያት የሚኖር እግዚአብሔር መንገዳችሁን ያቀናላችሁ ዘንድ በፊት በኋላችሁ መልአኩን ይላክላችኋለው ሁለቱም ጦቢያና ቅዱስ ሩፋኤል ሄዱም የጦቢት ሚስት ግን ከልጇ ጦቢያ ፍቅር የተነሳ ልጃችን በእጃችን ያለ ምርኩዛችን አልነበረምንም ስለ ምንላከው ለምንስ ልጄ ይሄዳል እንደገፍበት ዘንድ እግዚአብሔር በሰጠን በልጃችን ፈንታስ ብሩ ቢጠፋ ይሻልም ነበርን እያለች አለቀሰች ጦቢትም እህቴ ሆይ የምነግርሽን ልብ በይ በደህና ይመለሳል በዐይንሽም ታየዋለሽ በደና በሚመለስበት ገንዘብ መንገዱን የሚያቃና ደግ መላኩን እግዚአብሔር ይልክለታልና እያላጽነናት አናም የባሏን ቃል ሰማች ለቅሶዋንም ትታ ስለ ልጇም ወደ እግዚአብሔር ዘንድ ትጸል ጀመር መንገዶኞቹም ተጉዘው በምሽት የግሮስ ወንዝ ደረሱም በዚያ ማደሩም ጦቢያም ሊታጠብ የዚያች አገር ሰዎች ተከዚህ ወደሚሉት የጤግሮስ ወንዝ ወረደም ሲታጠብም ሳለ ከባሕሩ ውስጥ ግዙፍና ታላቅ አሳወጣም ጦቢያንም ሊውጠው ፈለገ ነገር ግን ቅዱስ ሩፋኤል ይህንን አሳ ወደ ባሕሩ ዳርቻ ስበ ወደ መሬት አውጣው አለው ጦቢያም በስውር የተሰጠችው መንፈሳዊ ኃይል ትረዳዋለችና ታጸነዋለችና ያንን አሳ ሲይዘው አልፈራውም ወደ ባሕሩ ዳርቻም ጎተተው ዳግመኛም ይህ አያል ሊቀ መላእክት ቅዱስ ሩፋይል ዓሣውን ቀደህ ልቡንና ጉበቱን ሐሞቱንም ያዝ ተጠንቅቀህም ጠብቅ አለው ጦቢያም የእግዚአብሔር መልአክ ሊቀ ቅዱስ ሩፋይል እንዳዘዘው አደረገም የተረፈውን የዓሣ ሥጋ ግን ጠብሰው በሉ ሁለቱ ተጉዘው በጣኒስ ከተባለ ምድር ደረሱም በዚያም ጦቢያ አንተ ወንድም ሆይ ልቡንና ጉበቱን አሞቱን ጠብቀኝ የምትለኝ የዚያ ሳ ጥቅሙ ምንድነው ሲል መልአኩን ጠየቀው መልአክ እግዚአብሔር ቅዱስ ሩፋይልም ክፉ ጋኔን ወይም የሚያስጨንቅ ርኩስ መንፈስ ላደረበት ሰው ልቡንና ጉበቱን ቢያጤሱለት የታመመው ሰው ወይም የተጨነቀችው ሴት ዳግም አይታመሙም ይፈወሳሉ ዐይኑ ውስጥ ላደራበት ሰው አሞቱን ቢክሉት ይድናል ወደ ራጊስ በደረሱ ጊዜም ወደዚህ ቸራጊስ ምድር ያደርሰው ዘንድ በተጓዥ ሰው ተመስሉ ከአባቱ ጦቢት እጅ በአደራ የተቀበለው ይህን ጦቢያን አንተ ልጅ ወደ እርሱ ዘንድ ደርሰሃልና እንግዲህ ዛሬ የምናድር በራጉዌል ዘንድ ነው እርሱም ደግሰው ነው ሰሙ አሳራ የሚባል አንዲት ልጅም አለችው ርስቷና በቤተሰቦቿ ዘንድ ያለ ሁሉ ለአንተ ይሆንልሃል ይችው ልጃቸው ሳራም የተዋበችና ብልህናትና ሚስት ትሆን ዘንድ ለአንተ እንዲሰጡ ልጠይቃቸውንም እንኪያሳንተ እሺ በለኝ አባት አራጉኤልን ስለ እርሷ ልጠይቀው አባቱ አራጉኤል ለሌላ ሰው ይሰጣ ዘንድ ስለ ሙሴ ትእዛዝ ብሎ አይፈቅድምና ወደ ራጊስ መንደር በገባን ጊዜ በዓል እናደርጋለን አለው ወጣት ጦብያም መልአክ እግዚአብሔር ቅዱስ ሩፋይልን ወንድም ያዛሪያ ሆይ ከታወቁ የአገሬ ሰዎች ይችን ልጅ ለሰባት ወንዶች እንዳጋቧት በሴትና ወንድ የጫጉላ ልማድ ጊዜም ሁሉም ባሎቿ እንደሞቱባ ሰምቻለሁ ለአባቴና ለእናቴም ብቸኛ ልጅ ነኝ ወደ እሷ በገባው ጊዜ እንዳልሞት አባቴና እናቴም የሽምግልና ዘመናቸው በጭንቅና በሐዘን ወደ መቃብር እንዳይወርድ ፈራለው አባትና እናቴን ጥሮ የሚቀብራቸው ሌላ ልጅ የላቸውምና ሲል መለሰለት ይህ ኃያል ቅዱስ ሩፋኤልም የነገሩን ሁኔታ ገልጾ እንዲህ አለው አንተ የተባረክ ወጣት አባት ጦቢት ሚስትን ከወገኖች ብቻ ታገባ ዘንድ እንዳዘዛ አታስተውልምንም እንኪያስ በእርሷ ላይ አድሮ ወንድ ስለሚገድል ስለዚያ ክፉ አትጨነቅ ወደ እርሷ በምትገባ ጊዜ ጣፋሽታ ያለውጣን ያለው ትይዛለህ ቀድሞ ተጠንቅቀ ያዘው ያልኩ የዚያ ዓሣ ልቡንና ጒበቱን ጨምረ ታጤሰዋለ ጋኔኑም ባሸተተ ጊዜ ይሸሻል አይቀርብህምም ወደ እርሷ በገባ ጊዜም አስተውለህ ንገራት የቸራ አምላካችን እግዚአብሔርን ስምም ትጠራላችሁ እርሱም ይራራላችኋል ያድናችሁማል ይህችን ልቧ ያዘነ ሳራ ታድናዘን አንተን አዘጋጅቶላታልና ትፍራም እርሷም ድና ከአንተ ጋር ትኖራለች ከእርሷም ልጅ ታገኛለህ አለው ወጣት ጦቢያም መንገደኛው ሰውን ተመስሎ ከእርሱ ጋር ያለውን የመልአኩን ቃል ሰምቶ አደነቀ መንፈሱም ፈጽማ ወደ እርሷ አሳሰበችው ወደ ራጉኤል ቤት በገቡ ጊዜም ተቀበላቸው ሳራም በመንፈሳዊ ሰላምታዋ ደስ አሰኘቻቸው ራጉኤልም አስቀድሞ ሚስቱ እጹብ ነገር ነው ይህን ልጅ ሳየው እንሰግዝ ዘንድ ኢየሩሳሌም አብረን ሂደን የነበረውን ከወገኖች አንዱን ጦቢትን ይመስላል አላት ወደ እንግዶቹም ተመልሶም ክቡራን ወንድሞቼ ከወዴት ናቸው አላቸው እነርሱም ወደ ነነዌ ከተማረኩ የነፍታሌም ወገኖች ነን አሉት ራጉዌልም ጦቢትን ታውቁታላችሁን አላቸው አዎን እናውቀዋለን አሉት ያ ወንድም የደና አላቸው ያን ጊዜም ጦቢያ አዎ ደህና ለእኔም አባቴ ነው ሲል ፈጥኖ መለሰለት ያን ጊዜም ራጉዌል የጦቢትን ፍቅር በማሰብ ፈጥኖ ተነሳ ጦቢያንም አቅፎ ሳመው አንተ እኮ የዚያ ደግ ሰው ልጅ ነህ አለው አዛርያንም ከእርሱ ጋር ትመጣ ዘንድ ይወደድክ አንተም መልካም ሰው አለም ያን ዐይኖቹ እንደ ጠፋ ስለ ጦቢት ነገሩት ቅንነቱን የሚያውቅለት የጦቢትን ዐይኖች መጥፋት ሲሰማ ራጉዌ በትካዚ አለቀሰም ከእርሱም ጋራም ሚስቱርናና ልጁ ሳር አለቀሱ ራጉዌልም ተነስቶ በጋርዶ ይበሉ ዘንድ አቀረበላቸው በእነርሱ መምጣት ቤተሰቦቹም ሁሉ ተደስተዋልና ያዘኑትን የሚረዳ ለሚወልዱም ማኅፀናቸውን የሚፈታ የሊቀ መላክ ቅዱስ ሩፋይ ጸሎቱና በረከቱ ከሁላችን አማላጅነቱን ተስፋ ከምናደርግ ወዳጆቹ ጋር ይሁን ለዘላለሙ አሜን ታምረ ሩፋኤል ጸሎቱና በረከቱ ለዘላለሙ ከሁላችን ጋር ይሁንና ይህ ገናና ክቡር ሊቀ መላእክት ቅዱስ ሩፋኤል ያደረገው ታምር ይህ ነው አፍንጫዋን እያፈነ ዘወትር ህመም የሚያስጨንቃት አንዲት ሴት ነበረች ወደ ሊቀ መልአክ ቅዱስ ሩፋኤል ቤተ ክርስቲያን እየሄደችም በአማላጅነት ይቅርታን የምታሰጥ የመልአክ ታለቃ ቅዱስ ሩፋኤል ሆይ ሰውነቴን ከሚያስጨንቃት ከዚህ በሽታ የምትገላግለኝ መቼ ይሆን ወደ አምላክህ እግዚአብሔር አማልደ የጨነቀውን ታድናለም አይኑ የታወረውንም ታበራለታለህና እያለች ታለቅስ ነበር ይህችም ሴት በየማለዳው ወደ ቅዱስ ሩፋኤል ቤተ ክርስቲያን እየመጣች እጆቿን ዘርግታ ወደ ስዕሉ በማንጋጠጥ ከጽኑ ለክሶ ጋር እንዲሁ ትለምን ነበር ከዚህ በኋላ በአድ ሰሞን እንደ ልማዷ መታ ስለ ጽኑ በሽተዋ ታለክስ ዘንድ ጀመረች ቅዳሴ በተፈጸመ ጊዜም ጠበልጠጣች ያን ጊዜም ከጉሮሮዋ መልኩ የጠቆረ ወፍራምሽ እንደ ምራቅ ሆኖ ወጣላት ይህን ድንቅ የእግዚአብሔርን ሥራ ያዩ ሕዝብም የሊቀ መልአቅ ቅዱስ ሩፋኤልን የአማላጅነቱን ገናንነት አደነቁ ይህች በሽተኛዋ ስለ ዳነች ልላለች እግዚአብሔርን እያመሰገነች በአማላጅነቱ የፈወሳት ቅዱስ ሩፋይልንም እያደነቀች ሄዳ በከበረ ሃያል ሊቀ መልአቅ ቅዱስ ሩፋይል ስም ለድዎች መጽዋትን ሰጠች የተወደዳችሁ ወንድሞች ሆይ የሊቀ ቅዱስ ሩፋይልን የድህራዮም ብዛት ተመልከቱም ከጽኑ ችግር ከጥፋት ከሞት ከጠላትም እጃዳ ናቸው ስንቶች ናቸው እርሱ ይቅርታን የሚያሰጥ ስሙን ለሚጠሩትም ሁልጊዜ ምስጋና ወደሚገባው እግዚአብሔር ይለምንላቸዋል ሊቀ መልአክ ቅዱስ ሩፋይል ለሚለምንላቸውም በዚያ ዓለም ቢሆን በሚመጣውም ዓለም ቢሆን እግዚአብሔር ክብርና ባለሟልነትን ይሰጣቸዋል የቅዱስ ሩፋይ ጸሎቱና በረከቱ ከሁላችን ጋር ይሁን ለዘላለሙ አሜን